ዛሬ ጄላቾ የመጣሁት ጠዋት ላይ ለምንድነው አትክልትና ፍራፍሬዎችን በጁስ መልክ እንመጣለን። Hi everyone, እንኳን ወደ ቻናል በሰላም መጣችሁ። ሰላም ባላለው የቆዳ ባለሙያ ነኝ። ለኔ ቻናል አዲስ ሆናችሁ በኔ ቻናል ስለ ቆዳችን ከውስጥና ከውጪ እንዴት አድርገን መንከባከብ እንችላለን የሚለውን ትማሩበታላችሁ። የኔ ቤተሰብ ሆናችሁ ደግሞ እንኳን በሰላም ተመልሳችሁ መጣችሁ። በጣም አመሰግናለሁ ቪዲዮዎቼን ስለምታዩ። ግን ቆይ ከዛ በፊት ማለት ነው salamhandmade.com ላይ ይሄንን ጆሮ ጌጥ ልታገኙ ትችላላችሁ። በጣም በቅርብ ጊዜ እንለቀዋለን ብለናል። የምትፈልጉ ካላችሁ እንደዚህ አይነት ጆሮ ጌጥ ከቀሚስ ጋር ከሱሪ ጋር ከሁሉ ነገር ጋር ማድረግ የሚቻል ነው። በጣም ወደው ፐርል ኢሪንግ ነው። እናንተም እስቲ ከወደዳችሁት ኦርደር ማድረግ ትችላላችሁ። በጣም ብዙ አለም ትንሽ ነው የምንለቀው። አሁን ቪዲዮን አሳያችኋለሁ። ለምንድነው ጠዋት ላይ በጁስ መልክ የምጠጣው የሚለውን አንደኛ፣ ሁለተኛ ደግሞ የጠይቃችሁን ጥያቄዎች አሉ። ጁሱን ከጠጣም በኋላ ምግብ መብላት አለብን ወይ? ከስንት ደቂቃ በኋላ ነው ምግብ የምንበላው? ኤክሰርሳይዝ እናደርጋለን ወይ? ፕሮቲን እንዴት ነው የምንወስደው? ብዙ ጥያቄዎች ጠይቃችሁኛል። አትክልትና ፍራፍሬዎችን በጁስ መልክ ወይም ፈጭቼ የምጠቀምባቸው አንደኛው ምክንያት ማኘክ ሳይኖርብን፣ ምንም ፕሮሰስ ሳይኖረው ቀጥታ ወደ ሰውነታችን ስለሚሄድ ነው። ሁለተኛው ደግሞ አትክልት ውስጥ ያሉ ሴል ዎል የሚባሉትም ማለት ነው። እሱም በደንብ አድርጎ ፈጭቶ ነው የሚያዘጋጅልን፣ ወይም እሱም በደንብ ብለንድ ያደርግልናል። ያ ደግሞ ለሰውነታችን አንቲኦክሲደንት ነው፣ ወይም የሚጎዱንን ነገሮች በጠቅላላ ይከላከልልናል ማለት ነው። ሌላው ደግሞ ለሰውነታችን የሚጠቅሙ ኒውትሪንትስ አሉ፣ ቫይታሚንስ፣ ሚነራልስ። ቫይታሚንስ ስንወስድ ሰውነታችን ይጠነክርልናል ማለት ነው። ሚነራልስም እንደዛ ለሰውነታችን በጣም ጠቃሚ ናቸው። በውሃ መልክ ወይም ደግሞ ተዘጋጅቶ በቀረበ ጨጓራችን ውስጥ ሳይፈጭ፣ ሆዳችን ውስጥ ሳይፈጭ፣ አፋችን ላይ ሳናኘከው በቀላሉ በውሃ መልክ ቀጥታ ሰውነታችን ውስጥ ሲገባ ሰውነታችንም እሱን በደንብ አድርጎ የመምጠጥ በጣም ቀላል ይሆንለታል። ቶሎ ነው ሰውነታችን ላይ የሚሰራው። ሌላው ደግሞ እኔ ጠዋት ላይ የምጠጣበት ምክንያት በባዶ ሆዴ ነው የምጠጣው። አንደኛ ቶሎ ለሰውነቴ እንዲሰራ ስለምፈልግ ነው። ረዥም ሰዓት ጾመን ነው የምናድረው። ስለዚህ ጾሜን የምፈታው ወይም ሌሊት ላይ የጾምኩትን የምፈታው ጥሩ ነገር ለሰውነቴ የሚጠቅመውን ነገሮች በመስጠት ነው ማለት ነው። ለምሳሌ እንደምታውቁት ስፒነች መጠጣት በጣም ነው የምወደው። አብዛኛው አትክልቶች ላይ የማናገኘውን ቫይታሚን ኬ እናገኝበታለን። ውጭት በጣም ጠቃሚ የሆነ ቫይታሚን። እሱም በደንብ እንድገልጽላችሁ የምትፈልጉ ከሆነ ስለ ቫይታሚን እንዳወራ የምትፈልጉ ከሆነ ንገሩኝ፣ እገልጽላችኋለሁ። ግን እሱን አሁን ጠዋት ላይ የምወስድበት ምክንያት ቶሎ ሰውነቴ እንዲያገኘው ስለምፈልግ ነው። እኔ ደግሞ ቅዝቃዜ ሀገር ነው የምኖረው። ስለዚህ ቫይታሚን ዲ የምወስደው በካፕስል ወይም በታብሌት መልክ ነው። ስለዚህ እሱ በደንብ አድርጎ አብዞርብ እንዲያደርግ ሰውነቴ በደንብ አድርጎ ቫይታሚን ዲውን እንዲጠቀመው ያደርግልኛል ማለት ነው። ስለዚህ ጠዋት ላይ የምጠቀምበት ምክንያት አራተኛ ነው የሚሆነው። ይሄ ሰውነቴ በደንብ ቶሎ እንዲሰራ ወይም ቶሎ እንዲያገኘው ስለምፈልግ ነው። ከዛ የማደርገው ኤክሰርሳይዝ ነው የማደርገው። ሁሌ ጁስ ከጠጣሁኝ በኋላ 10 ደቂቃ 15 ደቂቃ ሰጥና ከዛ ኤክሰርሳይዝ አደርጋለሁ። ኤክሰርሳይዝ አድርጌ ከጨረስኩ በኋላ ደግሞ ፕሮቲኔን ወስዳለሁ። ፕሮቲኔን ደግሞ አሁን ላይ የምጠጣውን ማለት ነው ኢንስታግራም ላይ ለቅቄላችኋለሁ። ጣዕም የለውም። ኮሌጅን እና ፕሮቲን ነው ውስጡ ያለው። በጣም ንጹህ ነው። ከቡና ጋር፣ ከሻይ ጋር፣ ከቀዝቃዛ ከምንም ጋር መጠቀም የምትችሉት ነው። በጣም የወደድኩት አሁን ለምሳሌ ከቡና ጋር በወስደው ቡና በሚያስፈልጉኝ ሰዓቶች ማለት ነው። ቡናውን ብቻ ነው እኔ አፌ ውስጥ የምቀምሰው ማለት ለእኔ የሚሰማኝ። ሌላ ፕሮቲን የተቀላቀለ ምንም ፍሌቨር የለውም፣ ምንም ጣዕም ስለሌለው እሱን ነገር በጣም ወደዋለው አሁን። እና ደግሞ ያልነገርኳችሁ ሌላ ወይ ፕሮቲን ሶስት ሆዴ ይነፋኝ ነበረ ወይም ብሎቲንግ ነበረብኝ። አሁን ግን አሁን የምጠቀመውን ፕሮቲን ስጠቀም ምንም የለም እንደሱ አይነት ነገር። ያ እሱ ነው ያልገለጽኩላችሁ ነገር። ያ ከምግብ በፊት ነው የምወስደው። ኤክሰርሳይዝ ካረኩኝ በኋላ ፕሮቲን ወስዳለው። ከዛ ሻወር ካረኩኝ በኋላ
ነው ቁርስ የምበላው እንጂ ከባድ ቁርስ ጧት ላይ አልበላም። ምሳ ሰዓት ላይ ነው እንደዚህ ቺክን ምናምን ነገር የምወስደው ማለት ነው። ብዙም ኒውትሪሽንስት አይደለሁም፣ ሰርቲፋይድ ኒውትሪሽንስት አይደለሁም፣ ግን ለራሴ የሚሆነኝን ከስንት ጊዜ በኋላ ፈልጌ ያገኘሁት ነው። እናንተም የራሳችሁ የሚሆናችሁ ፈልጋችሁ ማግኘት ይቻላል፣ ማንበብ ይቻላል። ምንድን ነው ለእኔ ቆዳ፣ ለእኔ ሰውነት፣ ለእኔ ጤና የሚሆነኝ የሚለውን ማወቅ ትችላላችሁ። እና ስለ ቫይታሚንስ እንዳወራላችሁ የምትፈልጉ ከሆነ ከደም አይነታችን ጋር እስቲ እሱ ንገሩኝ፣ እሰራላችኋለሁ። ጠዋት ላይ የምሰራውን የምጠጣቸውን ነገሮች ሁሌ ኢንስታግራም ላይ እየለቀኩላችሁ ነው። እሱን ተከታተሉ። ከነስማቸው ሁሌ እንድለቅላችሁ የምትፈልጉ ከሆነ ንገሩኝ። የሚፈልግ ሰው ካለ ከውስጥ መጥቶ ይጠይቀኛል እያልኩኝ አልጽፋቸውም። ላይክ በባናና ምሰራ ከሆነ ጠዋት ላይ፣ ስፒነች ምሰራ ከሆነ ኮከምበር፣ አልጽፋቸውም ስማቸውም፣ ምክንያቱም የሚፈልግ ሰው መጥቶ ይጠይቀኛል ብዬ ስለማስብ ነው። ሌላ ደግሞ የጠየቃችሁኝ ክብደት ለመጨመር ለመቀነስ ይሆናል ወይ የሚለውን ነው። አዎ ክብደት ለመጨመር ይሆናል፣ ክብደት ለመቀነስ ይሆናል። አሁን እኔ ለምሳሌ በየቀኑ ዲቶክስ አላደርግም፣ በየቀኑ ሰውነቴን የሚያጸዳልኝን ነገር ብቻ አልጠቀምም። ለምሳሌ በሳምንት ሁለት ቀን ስፒነች ወይም ኮከምበር የሁለቱን ጁስ የምሰራ ከሆነ ሁለት ጊዜ ብቻ ነው በሳምንት የምጠቀመው፣ በየቀኑ አልጠቀምም። አጸዳለሁ፣ ከዛ ገነባለሁ ሰውነቴን፣ አጸዳለሁ፣ ገነባለሁ ሰውነቴን። ነገር ግን ክብደት ለመጨመር የምንፈልግ ከሆነ እንደ የደም አይነታችን የምንወስደውን ነገር እያስተካከልን መጠቀም እንችላለን ማለት ነው። ፕሮቲን ደግሞ ክብደት ለመጨመር የምፈልገው ፕሮቲን ምንድን ነው ብላችሁ ለጠየቃችሁኝ ኢንስታግራም ላይ ልኬላችኋለሁ፣ ግን እስቲ ለሁላችሁም እንዲሆን ፖስት አድርገዋለሁ አሁን እዚህ ጋር። ነገር ግን ስትጠቀሙ በደንብ አድርጋችሁ ኢንስትራክሽን እያነበባችሁ መቼ፣ እንዴት፣ ለምን አይነት ሰው መጠቀም እንዳለባችሁ አንብባችሁ ከእናንተ ጋር የሚሄድ ከሆነ አይታችሁ ተጠቀሙ። እንደ ሀሳብ እንዲሆናችሁ ብዬ ነው እያሳየኋችሁ ያለሁት እንጂ ለሁሉም ሰው ይሰራል እያልኩኝ አይደለም። ለአንዳንድ ሰው ይሰራል፣ ለአንዳንድ ሰው ላይሰራ ይችላል። በደንብ አንብባችሁ ከእናንተ ጋር የሚሄደውን አንድ ላይ ማች የሚያደርገውን አይታችሁ መጠጣት ይቻላል። ክብደት ለመቀነስም እንደዛው ለመጨመርም እንደዛው ይቻላል። ሌላ ጥያቄ ካላችሁ ኢንስታግራም ላይ እዚህ ጋር ኢንስታግራሜን አስቀምጥላችኋለሁ ወይ እዚህ ጋር እዛ ላይ ጻፉልኝ፣ እመልሳለሁ። በሚቀጥለው ቪዲዮ ደግሞ ሽፍታ የሚወጣብናለን ሰውነታችን ላይ ጠቃጠቆ ነገር ፊት ላይ ምናምን የሚወጣለን፣ እሱን የሰውነታችንን ነው ማሳያችሁ፣ እንዴት አድርገን የሰውነታችንን ማስለቀቅ እንደምንችል፣ እኔ ምን እንደምጠቀም። እኔ ላይ አሁን ላይ ምንም አይነት ሽፍታ የለብኝም፣ ግን ለምሳሌ አሁን እንደዚህ ሶስት ቀን አራት ቀን በኋላ ላይ ፎጣዬን ካላጠብኩት በቃ ሽፍ ይላል ሰውነቴ፣ በጣም ሴንስቲቭ ነው። እና እሱን እንዴት አድርጌ መከላከል እንደቻልኩኝ አሳያችኋለሁ። ለእናንተ የሚጠቅም ከሆነ ተማሩበት ወይም ትማሩበታላችሁ። የዛሬ ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ ቪዲዮ ላይክ፣ ሼር፣ ኮመንት ማድረግ እንዳትረሱ። ባይ።